አልተገኘ ለማ በሞቴ ምንተገኘ ምንተገኘ አሁን ምንተገኘ ደሞ ምንተገኘ አሁን ምንተገኘ ደሞ ምንተገኘ ዳንኪራ በለቤት አንተ አንተ እኮ ነው የምናገረው አንተ እሺ አረቀስ አረቀስ አረማሽኒ እንዴ አትናገሩም አንተን አይደለ እንደምናገር አንተ ቴዎድሮስ አንተን አይደለ እዚህ ዘፈኑ መሪ አዎ ለኛ ድርጅት ጥሩ ነው ይሄ እኮ ጥሩ ነው በጣም ጥሩ ነው ሌላም ጊዜ እንዴ ስራ እየተዋጭ አንዳንድ ዘፈን አውጡ ጥሩ ነው እንዴት ነበር ያልከው? አልገባህም። አረባህ ግባ ውሻ! ድሮስ አንተ ገባህል? አንተ ደደብ! አባት የገባበት ጉድጓድ ግባ ደነስ! የሙት ላይ እንገናኛለን። እግድ የለህም ምን አለ አንተ አንተን እኮ ነው የምናገረው ምንም አለው እንዴት እንዴት ነው የሚያደርግህ አንተ ምን ሆነ አንተ አትናገርም እንደሆንከው እዴ እንዴት ነው የሚጎፈለው አንተ ስማም አንተ ምንድን ነው የሆነው አይ አሁን ጓደኛው ጠርታታ አትበል የትክክሉን ተናገር ምንድን ነው የሆነው አይ ስልክ ደውላ ጓደኛው ጠርታ ነው እ ጓደኛው ፍቅረኛው በል ፍቅረኛ ያየው አይደለም እንዴ አታካብድ አንተ ንብረት ቢሆን ቆይ ግድ የለህም ና ግድ ልብሱን አምጣለት ሻው አምጣለት ልብሱን ናናቴና ናምሮ አየ ደና የተላገንጨት መልአክ ከጀመረ ላንገተም ስለማትመለስ ወደ ቤት እሺ አንቺ ቁጭ ብለሽ ቤት እሺ አጋ ቶራ ቸበታለሽ ነው ማምስ ፍራንት አረባክ አው በቃ ተው አንተ ደግሞ ይሄ ምርቅ ነህ እንዴ ማለት አንተ ወጣት ነህ አንተ ምርቃቂ ሲሉ ምርቃት ዛለኝ ከየታለም አንመርቆ ብራቮ ብራቮ አለዋ የድሮዋን የመሰል ሴት ይስ ይስ ጠጅዋ የቤተ መንግስትን የሚያስንቅ ሴት ያጋጥም ያጋጥም በሰፈሩ አለች የተባሉ ኮማል ሴት ይስ ብያ ይስ ሲኒማ ቤት በር ላይ ማጠፋ ሴት ያጋጥም ያጋጥም ዲቪዲ ቪሲዲ ሮማንቲክ ኮሜዲ ምናምን የምትወድስት ይስጥ አሜን አሜን ባጸና እንደ ጎበዝ በረኛ ተወርውሮ ማይዘዋን ይስጥ ይስጥ ገንዘብ ለማስወረጃ ማጠይቋን ያጋጥም ያጋጥም ቀጠን ያለችዋን እንደ እንዝር ተሽከርካሪዋን እንደ ዳር ተወርዋሪዋን ያጋጥም ያጋጥም የትወጣ የትገባ ማትለዋል ሞባይልን አጥፋ አላጥፋ እያለች የማትጨቃጨቀዋል እና ሙጫ የማትጣበቀውን ይስጥ በለንዳዎች በገባ በወጣ ቁጥር በላይ በላይ የምታጎርሰዋን ስፖን ፊሊንግ የሆነች ሚስት ያጋጥም ያጋጥም ከሞን ኤቭሪባዲ ኖ ሃንገር ኖ ሃንገር ኖ ትረስ ኖ ትረስ ፉል አፒታይት ፉል አፒታይት መድሃኒ ዓለም እንደ ሮጥ ሚስት አድርቆ ያስቀርልኝ አሜን አሜን ምድረ ቦዘኔ አደገኛ ቦዘኔ ቅጥር የምሰቃይ ይህ ቤት ቡና ቤት ነው መስሪያ ቤት ነው ና ና ናንት ና ኮነም
ግን አንቺ ምን አለበት ቆይ ቤቴን ብታሳድሽ? አዎና ሁኔታ አመምኩ እንድመስል ከበብ ከበብ አርጉኝ እንዴ? ታስፎግሩኝ ነው እንዴ? አሞኛል በቃ። አይዞሽ እንደዚህ አልተጀመረም ባንተ መካም ጉልበቴን አብረከረከ ساب ياو هون اتجوبت قطقطاو لغيزيو قوم يارغونا ليلى مسراك الله سرو اي بيتي شارك يبل غاشي قديدو باونت بيتي دو عرف يبل تنش اي ازيتني اي بيتي دو يرف نو اه بتام يجمعناكم منا سلونا قدام اكيد بيتي دو بكا بكا نو اه ازا يشال طرو እሺ ማኪናስ ገባና ተጠብቀኝ መንገድ አረ ደርብ ስለሆነ እኛ እናርሳለን አይታሽ ደሞ ኦርደር የሰጡን ሰዎች በኋላ ስለሚመጡ እርሱ ባይሩ ጥሩ ነው አረ ነው አሁን መጣሁ በልበታችሁና ያረፍበል ነገር ያለው የመዳን ትረፍት ይፈልጋል ነገ ከባድ ነው ደግፈው ደግፈው ጋሽ አይ ብታዝለው አይሻል እሺ ቆንጫ ሰው ተመስላል ለደግፈው መጀመሪያ ራስን በተደገፍክ ሌባ እኔ ከእናንተ ማለት አንድ ጉድፍስ ነበር አቡ ሁሉሽን ምጅሽን በግራይንደር መቁረጥ ነው ወደዛ ሄደ እኔ ከእናንተ ታውሱን ባል ሰው ይወዝ ቆርጣሉ እሱ ይወዛል እንዴ የዚህ ብድር አጣያክ ነገር እንዴት ነው ቀጠና ለሳ አንተ ልጅ ስራ መልቀቅ ፈልጋህ ጋሺ ከፍተኛ ችግር ደርሶብኛል እሱን እኔ አያገባኝም አይመለከተኝም ችግሬን እንኳን ብትሰማው ምን አለበት ነገርኩ ወዲያ ምን ይላል ይሄ በቃ በገዛ እንጀራ ላይ መፈረት ትችላለ ምን ማለት ነው ስራውን መልቀቅ ከፈለክ ልቀቅ በቃ ይሄ ችግሬን ብትሰማው ምን አለበት በቃ ተናገርኩ የለም እንግዳው ስራውን ለቅቅ ያለው ወዲያ ወዲያ ናፍተል ስማ ሰብሰብ ብለህ መጣጣው ማሐበር ወይ እቁብ አይደለም ይሄ መስሪያ ቤት ነው ስርዓትና ደንብ አለ ኃይል አለ እዚህ የታችኛው መስመር ላይ እኔ አምሮ ደሳለኝ ታሳደገኝ ተናት ቤቴ እጋብ ልቤ ንፍት ታርጎት መጫል ስላልቻለሁ በገዛ ፈቃዴ ስራ ልቅቅ ያለው ብለ ተረ አንደቀ ያለ የኔ በደዛ ምን ነው አይ እኮ የምትቆርጠው እንጨት አይደለም ፊርማ ነው በርሳስ ሊፈርም ይሄ እሺ አንተ ስክሪፕት ይሄ ገዛ ንብረት ነው በንብረት ተፈርም አንዴ ስጠኝና ፈርምበት ሊድሽ ራስ ጉዳይ ፈር
ስማ ሽም የንጨት መካኒክ ነኝ ብለህ ማሽን አንቀሳቀሳለሁ ብለህ ደረትን ብትነፍ አንተ ልትወጣ ምንም አልሆንም። አንተንም ውጭህን እንዲቆንጥቄ ነው ያሳደርኩት አውቃለሁ። ሌላ ሰለጥናለሁ። ግን እንደ ዜጋ መንገድ ወድቀ ማየት አንፈልግም። ተው እምቢ ካልክ ግን አድዋስ ፈርም ፈርም ወስን። ተው ተው ግድ የለህም ተው። ገንዘብ ነው ፍላጎት፣ ችግር ገንዘብ ነው። ስንት ነው ብድር? አንድ ሺ ይሆን። የሄድክበት አልተሳካልህም? ምንድን ነው የመጡ ዝም ብሎ መዘረፈት? አንተ ትኬቱን ቆርጠ መጣህ እንዴ? እውነት ስማ፣ ከዚህ በኋላ እዚህ ቤት ገንዘብ የሚባል ነገር ዳግመኛ ያነሳህ እንደሆነ እኔ እናንተ ጣመነን። እንግዲህ እንዴ እኔ እስኬት አመጣዋለሁ? ላቤት ጠፋር እያልን እንዴ? እንዴ ተው እንጂ መቀለጃ ያደረገኝ እኮ ምን ተፈጠረ? ህሊና ሁሉንም ነገር ታውቅ ነበር። እየጠላችኝ ያዘነችልኝና ተለያየ። ተገላገልካ። ሰማን የምትወደው ታቦት ስለተና አስገባ። እኛቱ ማለት ስለጨርሰው ልቀቀውና ቁም ነገሩን አዳምጥ። በአንድ ሳምንት ውስጥ እንደ ባልንጀሮች አንተ ሁለት ሶስቱን ታመጣለህ። የኔ እሳት ህሊና እንኳን ምትክም የላት ጋሽ። እንደ ህሊና ለሴት ሳስቼ አላውቅም። ከእንግዲህ ሴት አልቀርም። ፍቅር መጥፊያዬ ነው። ይህ ሰው የማሽኔ ላይ እንዳይጠጋ ያው ሲጠሩት እንዲህ ደረቱን ነፍቶ ይሄዳል። ሲያስተነፍሱት እንዲህ ብሎ ይመጣል። ንፍፊታ አምሮ አይዞህ ወንድ ልጅ ጠንከር ሲል ነው። እሺ እኛ በአንተ እድሜ ስንቱን አሳልፈናል። በቃ አምሮ ተረጋ። አይዞ አምሮ አትጨነቅ፣ እግዚአብሔር ያውቃል። አይዞ ሰማ፣ ሴት ልጅ ብትሄድ ሴት ልጅ ትተካለች ተብሎ ለአንተ የሚመከር አይመስለኝም። ስለዚህ ተረጋጋ። ደግሞ ይኸውልህ በአንተ ተጀመረም። ተረጋጋ በቃ። ይኸውልህ ልክ እሷ እንዳሳመን ነው ደግሞ ሌላ አንድም ለመለያየታችን ዋናው ምክንያት የወርቁ ጉዳይ ነው። እሺ እውነት ተናገር ብሎ የሚመክር በሀገር ጠፍቶ ነው ጉድ ይሆን። በቃ አንዴ ከሆነ በኋላ ምን ይደረጋል? አምሮ ለምን አትረጋጋ? መሆን እኮ ያለፈ ነገር። ውሻ አንተም ብሎ መካሪ ደግሞ ምድረ ሸፋፋ። ግም ለግም አሉ ደግሞ እናንተ ብሎ ተመካካሪ ሰይጣን እንደው ነው ነው ና እቺ አዲስ ደንበኛ? አይ አዲስ ማለት ይቸግራል። ያው ደንበኛ ነች። ከዚህ በፊትም ሶፋ አሰርታለች። አሁን የመኝታ ቤቴን መዝጊያ በልዩ ዲዛይን በራሴ ዲዛይን ማሰራት ፈልጊያለሁ። የሚሰራው እሱ ነው አለችኝ። እና አብራችሁ ትሄዱና ለክተህ ሂሳቡን አውጥተህ ና። እሺ ደህና አድርገህ ይኸው እመቤት። በስራው ላይ ችግር ካለ ሌሎች ወጣት ሰሪዎች አሉ፣ እነሱንም እተካለሁ ተራ በተራ። እንግዲህ እኛ ደንበኛ ጎስ ነው። በሉ ሂዱ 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 እናቴ። Thank you.
አቤት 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 መኝታ ቤት የበሩ እንዲሰራ ፈልጌ ነበር። ቴድሮስ! አቤት። ቴድሮስ! አቤት ጋሼ። ና ይኸው እና አረቀስ አምሮ በቤት ነው። አምሮ ፈልጌ ለምን? ለጉዳይ። ለምን ጉዳይ? እርሱንም ይመለከታል። ምን መለከተኛል? ምንድነው ጉዳይ? ሚስጥር ነው። ምን ሚስጥር ነው? እዚህ ድረስ መጣሽ? ምን ሚስጥር አለው? በቃ የለም ይሄ ስራ ቦታ ነው ማለት። ለጥምቅ ጉዳይ ፈልጓለሁ ወጥቷል ነገር። ሴትዮ አንቺ ነሽ የምትፈልጊው? እሱ ነው የሚፈልግሽ። እቺን ሴት አስወጣልኝ። ምን እንደምትፈልግ አላውቅም። ስራ ይልስራበት። አለቀ እንግዲህ። አልፈልግሽም ውጪ ያል እንዴ? እኛ እኮ ግራ የገባን እኮ የዚህን ሰውዬና የሴቶቹን ጉዳይ መተርተር እኮ ነው። በጭራሽ ምን እሱ እንደዚህ ይላል? ይሄው እያየናችሁ። ሰሚኛለሽ፣ አንድ ምክር ብቻ ልለግስ። አንቺም ይኸው እሷም በማህበር ተደራጅታችሁ የመጣችሁ እኮ በጠበጣችሁ። ለምን ተሰብስባችሁ ጠበላት ይሄዱ? ጠበሉትን ራሱ ወጀደ ዘምት ነ እንዲ ወድሃለሁ። ቆይ ምንድን ነው የምትፈልጊው? የእኔ ዓለም እኮ ይሄ ጣራ ነው፣ ስራዬን የምሰራበት። አረ እባክህ ሴትዮ፣ ገንዘብ አለሽ የምትከፍይው? እሺ ንገረኝ፣ ትወደኛለህ? ማና